ሰላም ሰላም የኔ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደዚህ ከኔ ቪዲዮ ለየት ያለ ነገር ይዤላችሁ መጥቻለሁ። ይህም ማለት አንዲት እህታችን ሰሞኑን የደረሰባትን የአሟሟት ሁኔታ እየተመለከተ ብዙዎቹ መረጃ እያወጡ ይገኛሉ ማለት ነው። ከዚህም አኳያ ያለው ነገር መረጃ በጣም የተለያየ መረጃዎች እየወጡ ይገኛሉ። እናቷ ያሉትና እንዲሁም ደግሞ አንድ ጋዜጠኛ የሚያወጣው መረጃ አለ። እነዚህን መረጃዎች በመሞርከዝ እስኪ እኔም ዛሬ የተሰማኝን ልገልጽ መጥቻለሁኝ። ይቺ እህታችን ወደ አዲስ አበባ የመጣችው ለሰርጓ አንዳንድ ነገሮችን ልትገዛ ልታዘጋጅ እንደነበረ እና ቤተሰቦቿም አገባሻለሁ ብሎ እየተዘጋጀች የነበረው ሰርጓን እያዘጋጁ ነበረ እና በጣም ያሳዝናል። የአሟሟቷ ሁኔታ በጣም እጅግ እንቆቅልሽ የሆነና አነጋጋሪ የሆነ ሆኗል ማለት ነው። ፖሊስ የሰጠው መረጃ እና እናቷ የሰጡት እጅጉን የተለያየ ነው። ፖሊስ የሰጠው መረጃ እንግዲህ ካለመግባባት የተነሳ ያለውን ነገር ብታውቅም ከገዳይ ተብሎ ከተጠርጣሪ ባሏ ጋር ሀናን ማነው ፍቅረኛዋ ጋር ከዚህ በፊት እንደምታውቅ ከአራት ዓመት ያክል በፍቅር ግንኙነት ውስጥ እንደቆዩና በዚህ በፍቅር ግንኙነት ውስጥ ልጆች ትዳር እንዳለው እንደምታውቅና ከአስረኛ ፎቅ አለመግባባት ተፈጥሮ ወይም ደግሞ ፖስት ያደረገችው ፎቶ ለምን ፖስት አረግሽ በሚል ጭቅጭቅ በመፈጠሩ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን እንደጣለች እና ራሷን እንደጎዳች ከዛ በኋላ እሱ ከክፍል ወጥቶ ሪሴፕሽን ወይም አስተናጋጆች ጋር ወርዶ እዩዋት ተበሳጭታለች ብሎ ይሄን ነገር ካደረገ በኋላ የሪሴፕሽኑ ሰው ሲወጣ ያገኛት ሶስተኛ ፎቅ ራሷን አጥፍታ ነው። ይህም ደግሞ እንግዲህ በእናቷ በኩል የደረሰው መረጃ ይህ ሙሉ ለሙሉ ውድቅ ያደርገዋል። ይህም ደግሞ መረጃዎች ትክክለኛ መረጃዎች እንደሌሉ ወይም ደግሞ ትክክለኛ መረጃ እንዳልሆነ ያስታውቃል። እናቷ ያሉት ሬሳዋን እኔው ራሴ ነኝ በእጄ የገነዝኩት አጥቤ ብለዋል። እንግዲህ እናትየው የሰጡት መረጃ እንዴት ታዲያ ከስምንተኛ ፎቅ ሰው ራሱን ከወረወረ ከፈጠፈጠ እንዴት ሰውነቱ ላይ ጭረት አይኖርበትም? እንደውም ራስ አካባቢ ግንባሩ አካባቢ በጥይት የተመታ የሚመስል ደም ነበረና እሱን አጥቤ ነው የገነዝኳት ነው ያሉት። እናም ይሄ እንቆቅልሽ የሆነ መረጃ አወጣጥ እንግዲህ በተለያዩ ሚዲያዎች እየተዘገበ ይገኛል። ነገር ግን ሁላችንም እንደየግንዛቤያችን ነው እየወሰድን ያለው ነው። በጣም አስቸጋሪ ነው። አገባሻለሁ ብሎ ስትዘጋጅለት የነበረው ሰውዬ ኢንጂነር ነው። ባለትዳር የሁለት ልጆች አባት ነው። ሚስቱም ኢንጂነር ነች። የሚኖረውም ጅማ ነው። ከዚች ልጅ ጋር የፍቅር ግንኙነት የጀመረው ከአራት ዓመት በፊት ነው። የሚገርመው ነገር ይህች ልጅ ይህንን ሁሉ ነገር ታውቃለች። መርካቶ ላይ ሱቅ ከፍቶላት ስራዋን እየሰራች ነበረ። የፊት ለፊታችን የኢድ ዕለት ቀደም ብላ ብራንዲዋን አክብራ ነበር። እሱም ደግሞ ጅማ አካባቢ የታወቀ ሰው ነው እና የጅማ ከተማ የማዘጋጃ ቤት ኃላፊም ነው። ፎቶውን እንድትፖስተው አልፈለገም። እሷ ደግሞ ፎቶውን ፖስት ያደረገችው ከዚህ ቀደም ባል ስለነበራት ተፋታለች እና እሱን ለማስቀናት አስባም ነበረ። ፎቶውን ስለፖስተች ብቻ መጣላት ጀመሩ። ከዛ አንድ ሁለት መባባሉ እየከረረ መጣና ሟች የሁልጊዜም ፍላጎቷ ሚስቱንና ልጆቹን ትቶ አብሯት እንዲኖር ነበር ፍላጎቷ እና ለጊዜው አብረው በነበሩበት ሆቴል በዚህ ጉዳይ ይጨቃጨቃሉ። ጭቅጭቁ ሲብስበት ባለችበት ሆቴል ጥሏት ይወጣል። በዚህም አጋጣሚ ወጣቷ ሀናን ራሷን ከፎቅ ትፈጠፍጣለች።
ተብሎ እንግዲህ ተዘግቧል ማለት ነው። ነገር ግን እኔ ይሄንን አላምንበትም። እንደተባለው እናትየዋ የሰጡት መረጃ ሌላ ርዕስ ስለያዘ በጣም ያሳዝናል። በጣም ወጣት ነች፣ ገና ብዙ መኖር የምትችል ብዙ ማድረግ የምትችል እህታችን ነች። ነገር ግን በዚህ መልኩ ራሷን በማጥፋቷ በጣም ነው ያዘንኩት። ለብዙዎቻችን ትምህርት ይሆናል ብዬ አስባለሁኝ። ማውራት ብቻ ሳይሆን ብዙዎቻችሁ አሁን እንደዚህ አይነት ነገር ሲወጣ ወሬ ነው የምታወሩት፣ በጣም ታወራላችሁ። እና ማውራት ብቻ ሳይሆን ትክክለኛውን መረጃ በመንግስት በፖሊስ ተጣርቶ ትክክለኛው መረጃ ደርሶ ተጠርጣሪ የስራውን ዋጋ አግኝቶ ማየት፣ ለእናትም ፍትህ ተገኝቶ ማየት የኔ ፍላጎት ነው። እውነቴን ነው የምላችሁ፣ እኔ ስራዬ ከዚህ ጋር አይያያዝም። ነገር ግን እጅጉን ውስጤን ስለነካኝ ነው የመጣሁት። ወጣቷ በጣም ብዙ መኖር የምትችል በወንድ አይደለም በሌላም ነገር መጥፋት የማትችል አይነት ልጅ ነበረች። በዛ ላይ ቆንጆ ነች። ብዙ ወንዶችን ማማለል የምትችልም የብዙ ወንዶች አይን የምትስብ አይነት ሴት ነች። ይችን ሴት እንግዲህ እንደዚህ በጭካኔ ወንድ ልጅ እንድታጠፋ ወይም ደግሞ እንዲያጠፋት ተደርጓል ማለት ነው። ሁለት አይነት መረጃ ስላለ አንድም እሱ አጠፋት ነው የሚባለው፣ አንድም ደግሞ ራሷን አጠፋች ነው የሚባለው። ስለዚህ መረጃው ተጣርቶ እስኪወጣ ድረስ እባካችሁ ሚዲያዎች ያልሆነ ነገር እያመጣችሁ እውነታው ተላብሶ እንዳይቀርና ለእናትም ፍትህ ሳይደረግላት ፍትህን ሳታገኝ ልጇ የሞተችበትን ሳታቅ እንዳትኖር ይህ ነገር በእጅጉ እንድትጠነቀቁ ፈልጋለሁኝ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ሁላችሁም ሼር አድርጉት ላልሰሙት ይድረስ። ሴቶች በተለይ በተለያዩ ሀገራት ላይ የምትኖሩ ሴቶች ለወንድ ልጅ ብር የምትሰጡ ራሳችሁን ከዚህ ነገር እንድትቆጥቡ ወንዶች ይህን ያልናቸው ለእኛ ማለት ነው። ስለዚህ ራሳችሁን ሆናችሁ እንድትኖሩ ካለሽ ከኖርሽ ከሳቅሽ ከተጫወሽ ደስተኛ ከሆንሽ ብዙ ወንዶችን መሳብ ትችያለሽ። እና ሴት ሆይ ራሽን ጠብቂ ልወዳለሁኝ። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ላይክ ማድረግ እንደምታዩት አምናለሁ። ባይ ባይ።